በቀን ከኛ የሚጠበቀው 30 ሰከንድና የሞባይል ስልክ ብቻ ነው። በቀላሉ ማይን በማድረግ በስልካችን እንዴት ይሄንን ኤርድሮፕ መቀበል ትችላላችሁ የሚለው ሙሉ በሙሉ እዚህ ቪዲዮ አማካኝነት አሳያችኋለሁ። ያንዳንዱን ስቴፕ ኢን ዲቴል አሳያችኋለሁ። ከእናንተ የሚጠበቀው ይሄን ቪዲዮ ላይክ በማድረግ መጀመር፣ እንዲሁም አዳዲሶች ከሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቷን መንካት ብቻ ነው ማለት ነው። የኤርድሮፕ ስም ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም ባሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። እንግዲህ ምርጥ የሆነ አሪፍ የሆነ በስልካችን በነፃ ማይን እያደረግን ገንዘብ መስራት የምንችልበት አሪፍ የሆነ ኤርድሮፕ አለ። እሱም በዚህ ቪዲዮ አሳያችኋለሁ። ቀጥታ የዲስክሪፕሽን ምልክቱን እዚህ ጋር የምታዩትን አንዴ ነክታችሁ ከታች የምታገኙትን መጀመሪያ ላይ ሊንኩን ትጫኑታላችሁ። እንደዚህ አይነት ቦታ ላይ ያመጣችኋል። እዚህ ጋር ጎግል ፕሌይ የምትል በቀስቷ የምትበታለች እሷን ትነካላችሁ። እንደዚህ አይነት ቦታ ላይ ያመጣችኋል። ቀጥታ ኢንስታል የምትል በተን አለች እዚህ ጋር እንደምናያት። ኢንስታል የምትለዋን እነካለች። ቺን ኦፕን የምትለዋን በተን አንድ ጊዜ እንጫናታለን ማለት ነው። ከዛ ዳይሬክትሊ እሷን ከነካም በኋላ ወደ አፕሊኬሽኑ ያው ይወስደናል። ልክ እንደዚህ አይነት ቦታ ላይ ያመጣናል። አይስ ብሎ ይከፍታል ማለት ነው። ከዛ በኋላ አፕ አካውንት መክፈት ይኖርብናል። ያው ሎጊን ኦር ሳይን አፕ ይላል። በኢሜይል ወይ ደግሞ በስልክ ቁጥራችን አካውንት መክፈት እንችላለን፣ ሳይን አፕ ማድረግ እንችላለን። ካልሆነ ደግሞ በጂሜይል አካውንታችን ቀጥታ ሳይን አፕ ማድረግ እንችላለን። እሱ የራሳችሁ አማራጭ ነው። በፈለጋችሁት እዚህ ጋር ባሉት በሶስት አማራጮች መክፈት ይችላላችሁ አካውንት። እኔ በግል ሪኮሜንድ ማድረጋችሁ ቀጥታ ቀላሉ የሚሆነው ጎግል የምትለዋን ብጠቀም ነው። ሶ ጎግል የምትለዋን እነካለሁኝ። ከጎግል አካውንቶች ዝርዝር ያመጣልኛል ማለት ነው። ከነሱ እመርጣለሁ። ይኸው እዚህ ጋር እንደምናየው ዝርዝሩን አምጥቶልኛል። ፕራይቬሲ ስለሆነ አላሳያችሁም፣ ግን ዝርዝሩን አምጥቶልኛል። ቹዛን አካውንት ቱ ኮንቲኒ ቱ አይስ ይለኛል። ሰው አንዱን አካውንት መፈልገውን መርጥና ከዛ በኋላ ወደ ጎግል አካውንቴ ሄዶ አለው ያደርጋል። ደን ቀጥታ ወደ አካውንቴ ይወስደኛል፣ ወይ ደግሞ ወደዚህ ማይኒንግ አፕሊኬሽን ያስገባኛል ማለት ነው። ስለዚህ እናንተም እንደዚህ ነው የምታደርጉት። ከዛ እንደዚህ አይነት ቦታ ላይ ያመጣችኋል። ዌልካም ቱ አይስ ይላችኋል። ኔክስት ስቴፕ የምትለዋን በተን አንድ ጊዜ እነካለን። ፕላኔት ፍሬንድሊ ምናምን ይላችኋል። እዚህ ጋር ዲቴል ነው መሳያችሁ፣ ብዙም ማየት አይጠበቅም። እንደምናየው ኢንተር ዩር ኒክኔም የምትል ቦታ አለች። እሷን እንነካና ኒክኔም እናስገባለን የፈለጋችሁትም ማለት ማን የጋበዛችሁ ቦነስ ለማግኘት ማለት ነው። ስትገቡ አፕሊኬሽን ውስጥ ቦነስ ለማግኘት ማን የጋበዛችሁ ይላችኋል። ኤቢዋይ ጂዜድ ብላችሁ ይኸው ትጽፉና ከዛ ከታች ኮምፕሊት የምትል በተን አለች እዚህ ጋር። ኮምፕሊት የምትለዋን በተን አንዴ ትነኳታላችሁ ማለት ነው። 10 አይስ ቶከን ወይም ደግሞ አይስ የሚባለውን ክሪፕቶ ከረንሲ ይሰጠናል ማለት ነው። ወዲያውኑ ኤቢዋይ ጂዜድ ብላችሁ ካስገባችሁ በኋላ 10 አይስ ቶከን ታገኛላችሁ። ኮምፕሊት የምትለዋን በተን አንዴ ትነካላችሁ። ከዛ ጨረስም ማለት ነው። ቀጥታ ወደ ዳሽቦርዳችን ይወስደናል፣ ያለውን ነገር ይነግረናል ማለት ነው። እዚህ ጋር እንደምናየው ላሳያችሁ አክብቤበት፣ ይኸው 10 አይስ ይሰጠናል። ከዛ እዚች ጋር እንደምናየው የማይኒንግ ፍጥነት አለ፣ እርኒንግ ሬት ብሎ በዜሮ ሲባዛ አይስ በሰዓት ማለት ነው። ይሄ አሁን የማይኒንግ ፍጥነታችን ነው። ሰዎችን ስንጋብዝ፣ ታስኮችን ስንሰራ ይጨምራል። ያንን የማይኒንግ ፍጥነት ለመጨመር ብዙ አይነት ስራዎች አሉ እንዳልኳችሁ፣ ሰዎችን መጋበዝ፣ ታስኮችን መስራት እና ተጨማሪ ቦነሶችን ማግኘት የምንችልባቸው መንገዶች ይኖራሉ። እዚህ ጋራ ቤዝ ሬታችን የኛውን 4 አይስ በሰዓት እንድናገኝ ነው። ጀስት ማንኛውም ጀማሪ በእኔ ሪፈራል ሊንክ ማለትም በእኔ ሪፈራል ኮድ ኤቢዋይጂዜድ ብሎ ሁ ኢንቫይትድ ዩ የሚለው ቦታ ላይ ያስገባ ሰው በሙሉ የሚያገኘው 4 አይስ በሰዓት ማምረት ይችላል ማለት ነው። እኔም እንደዛ ነው እያመረትኩ ያለሁት፣ እናንተም እንደዛ ማምረት ትችላላችሁ። ከዛ በኋላ እዚህ ጋር እንደምናየው ኢንቫይት ፍሬንድስ ይላል። ሰዎችን በመጋበዝ ማግኘት የምንችልበት መንገድ ነው። እያንዳንዱ ነገር አሳያችኋለሁ። መጀመሪያ ከፍ አድርገን አቺቭመንትስ የምትላለች ሌቭል አፕ ማድረግ የምንችልባቸው መንገዶች ሶ ክሌም ዩር ኒክኔም ይላል። ሰዎችኛው ኦልሬዲ ጨርሰናል፣ ራይት አድርገዋል። ከዛ ስታርት ርኒንግ ይላል። ዩር ፈርስት ቼኪን ሴሽን ይላል። ይህንን አሁን በየቀኑ እየገባን ቼኪን የምናደርገው እንዴት ነው? ማለትም እንደ ኮር ሊሆን ይችላል፣ እንደ ኤቫይቭ ሊሆን ይችላል፣ እንደ ቢ ማይኒንግ፣ እንደ ቢ ላቭ፣ እንደ ሌሎቹ ማይኒንግ አፕሊኬሽኖች እንደ ፓይ አፕሊኬሽን። ይሄም አንድ ራሱን የቻለ ክሪፕቶ ከረንሲ ማይኒንግ አፕሊኬሽን ነው። በየቀኑ ስልካችን ላይ እየገባን ማይን የምናደርግበት ማለት ነው። ስለዚህ እዚች ጋር እንደምናየው የሆነ የስታሮች ምልክት አለ፣ ወይም ደግሞ ጀስት ማይኒንግ ማስጀመር የምንችልበት መንገድ ነው በሌላ መልኩ። እሷን አንድ ጊዜ ስንነካት እዚህ ጋር እንደምናየው ወዲያውኑ የማይኒንግ ፍጥነታችንን ይጀምረዋል፣ ወይም ደግሞ ማይኒንጉ ይጀምራል ማለት ነው። ይኸው 23 ሰዓት ከ59 ደቂቃ ይቀራል። አሁን ድጋሚ በዚህ ሰዓት ነገ ተመልሼ እዚች ጋር እነካለሁኝ። እርኒንግ ሬቴ ደግሞ 4 አይስ በሰዓት አገኛለሁኝ ማለት ነው። ሶ ጀመረ፣ አሁን እዚህ ጋር ማይን ማድረግ ጀመረ። ይኸው ፕላስ 4
አይስ በሰዓት ያመርጥልኛል ይሄው እዚህ ጋር ለምንድነው ማይኒንጉ ጀምሯል ይሄን ለመጨመር ብዙ ስራዎች አሉ እነሱን እንሰራለን ከዛ ፕሮፋይል ፒክቸር አፕሎድ ማድረግ ትዊተር ላይ ፎሎ ማድረግ ጆይን ማድረግ እና አምስት ሰዎችን መጋበዝ ሌሎች ታስኮች ናቸው እነዚህን ተሰራላችሁ እየነካችሁ ለምሳሌ ፕሮፋይል ፒክቸር አፕሎድ የሚለው ቦታ ላይ የነካውን ፎቶ ካሜራ ዲሊት ፎቶ ይላል ያው አስገብቼ ፕሮፋይል ፒክቸሬን አፕዴት አረጋለሁኝ ልክ እንደዛ ያያረኩኝ ብዙ ነገሮችን እየሰራሁኝ ሌቭል አፕ ሳረክ ከዛ በኋላ ሌቭል እየጨመረ ቁጥር የማይኒንግ ፍጥነቴንም አብሮ ይጨምራል ማለት ነው ልክ እንደዚህ እየተሰራላችሁ ከዛ እዚች ጋራ የሰዎች ምልክት አለ እዚች ጋራ እንደምናየው በቀስት ላሳያችሁ ይሄው እዚህ ጋራ የሰዎች ምልክት አለ እሱን አንድ ጊዜ እነካለን ከዛ ሰዎችን በመጋበዝ ገንዘብ መስራት ምንችልበት መንገድ አለ ብያችኋለሁ የጋበዝናቸውን ሰዎች ማየት እንችላለን እዚህ ጋራ ታይሯን ታይርቱ ያለው ነገር ይነግረናል እዚህ ጋራ እንደምናየው ኮንታክት ሲልናል ሁሉንም ማየት እንችላለን እዚህ ጋራ የአምፖል ምልክት አለች ይሄ ደግሞ ዋይት ፔፐራቸው ነው ምን ምን አለ ምን ምን አዲስ ዜና አለ የሚለው ነገር ይነግረናል ማለት ነው እዚህ ጋራ ደግሞ የኛ ፕሮፋይል ነች ይሄው እዚህ ጋራ የኛ ፕሮፋይል ነች ብያችኋለሁ ABYZ ይላል የኔ ፕሮፋይል ነው ያልሰው አለ ሌቭሌ ስንት ነው ሁሉ ነገር ማየት እንችላለን እዚህ ጋራ አሁን earning calculator ይላል ይሄው እዚህ ጋራ አንድ ሰው ወይ ደግሞ 10 ሰው ሌቭል 1 ላይ እና 15 ሰው ሌቭል 2 ላይ በጋብዝ 30% አክቲቭ ቢሆኑ በሰዓት 7.9 እዚህ ጋራ እንደምንለው ይሄንን ወደዚህ ያረኩኝ 30 ወይ 30 20 ሰው በጋብዝ 50 ሰው በጋብዝ 14 አይስ በሰዓት አመርታለሁ ማለት ነው ሁሉ 100% አክቲቭ ቢሆኑ ደግሞ እዚህ ጋራ እንደምናየው 38 አይስ በሰዓት አመርታለሁ ሶ እናንተም እንደዚህ ነው ማምረት የምትችሉት ማለት ነው ሰዎች መጋበዝ በጣም ቀላል ነው የቱ ጋር ጋብዝ የቱ ጋር ሼር እናርግ ለምትሉ ሰዎች በጣም አሪፍ ኦፖርቹኒቲ አምጥቼላችኋለሁ መታቁት ሰዎችም አላችሁ የቴሌግራም ግሩፕ አለ እኔ ለእናንተ የከፈትኩትኝ እዛ ላይ የገባችሁ ሼር ማድረግ ትችላላችሁ እና እንዴት እንደሆነ ሁሉ ነገር ቀስ በቀስ የምትረዱት ይሆናል ማለት ነው እና ልክ እንደዛ መስራት ይቻላል ማለት ነው አሁን ቀጥታ ሰዎችን ለመጋበዝ ኢንቫይት ፍሬንድ ስምትላለች እሷን አንድ ጊዜ እንነካታለን እንደዚህ አይነት ቦታ ላይ ያመጣችኋል እዚህ ጋር ኮፒ ሊንክ የምትል ኦፕሽን አለች ኮፒ ሊንክ የምትለዋን አንዴ ስትነኳት ሊንኩን ኮፒ ያደርግላችኋል መጀመሪያ እናንተ ሄዳችሁበት ሊንክ ኮፒ ያደርግላችኋል እናንተም ለሰዎች ስትጋብዙ እንደዚህ አይነት ሊንክ ነው የሚሰጣችሁ ማለት ነው ከዛ በኋላ እሱን ሼር ማድረግ ነው በፈለጋችሁ ሶሻል ሚዲያ ሼር ማድረግ ትችላላችሁ ለሰዎች በሜሴጅም በኖርማል ሜሴጅም ልካችሁ ተመዝገቡልኝ ማለት ትችላላችሁ እንደገና ደግሞ ማታቁት ደምሳው እኔ የቴሌግራም ግሩፕ ላይ ዲስክሪፕሽን ስር አስቀምጥላችኋለሁ ግሩፑን ጆይን አድርጋችሁ እዛ ላይ ሼር በማድረግ ጆይን አድርጉልኝ ማለት ትችላላችሁ ማለት ነው ሶ ልክ እንደዛ በመስራት በቀላሉ ብዙ አይስ አብረን መስራት እንችላለን አብረን ማይን ማድረግ እንችላለን አሪፍ አሪፍ ዜናዎች ይኖራሉ ብዬ አስባለሁ ልክ እንደ ኮር ልክ እንደ A5 ልክ እንደ ፓይ ልክ እንደ ሌሎቹ ማይኒንግ አፕሊኬሽኖች ልክ እንደ ኦሜጋ ሊስት በሚደረገበት ሰዓት ላይ አሪፍ ገንዘብ ማግኘት እንችላለን አሁን ላይ ላይሆን ይችላል ሊስት የሚደረገው ማይ ቴክ ታይም ስለዚህ ዴዲኬትድ ሆነን እስከሰራን ድረስ እናገኛለን ማለት ነው ያቺን በቀን 30 ሰከንድ ወይ ደግሞ 10 20 ሰከንድ ምን ፈጅባትን ጊዜ እጥፍ እጥፍ አርገው ይከፍሉናል ማለት ነውና ከኛ የሚጠበቀው ጀስት አንድ በተን ነክቶ መውጣት ነው በየቀኑ ልክ እንደዚህ መስራት ይችላልላችሁ በአጠቃላይ መልኩ አፕሊኬሽኖችን ጭናችሁ ይሄንን አይስ የሚባለውን ቶከን ማይን በማድረግ በስልካችሁ ላይ በየቀኑ ስሩበት ሌሎች አፕሊኬሽኖችም አሉ ጎን ለጎን የራሳችሁዋቸው እናንተ እኔ በየቀኑ ማይን ያረኳቸው ያሉ ማለት ነው ላሳያችሁ ያለውን ነገር እናንተ የራሳችሁዋቸው እኔ ግን አንድ ፎልደር ላይ ስልኬ ላይ አርጌ ማይን ማረጋቸው በየቀኑ እየገባሁኝ ቢያንስ 30 ሰከንድ እየሰጠው ክሌም ማረግባቸው ብዙ አፕሊኬሽኖች አሉ ከነዛ መካከል ምርጥ ምርጡ እዚህ ጋር አሉ እንደምናየው A5 Bondex Satoshi ቢላቭ ኔትወርክ ኦሜጋ ቢ ኔትወርክ እና ፓይ ኔትወርክ እነዚህም በሙሉ በስልኬ ላይ ጭኛቸው ኦሬዲ አፕሊኬሽኖቹን እየከፈትኩኝ በየቀኑ አንዴ እየገባሁኝ ማይን አረጋለሁ ሜቢ የራሳችሁ ካላችሁ ይሄንን ቪዲዮ በማየት እናንተን ሪማይንድ ለማድረግ ይሆናል ነገር ግን ኦሬዲ ምንም ስለነዚህ ማታቁ ሰዎች ከሆናችሁ ደግሞ ዲስክሪፕሽን ስር ስድስቱንም ማይኒንግ አፕሊኬሽኖች እንዴት መስራት ትችላላችሁ ለሌሎችን ተጨማሪዎችን ኤሚል ቪዲዮ አስቀምጥላችኋለሁ ሙሉ ፕሌሊስት ያዘ ማለት ነው እነዛን በሙሉ ቪዲዮዎች ባንድ ማየት የምትችሉበት ማለት ነው እነዛን የያንዳንዳቸውን እያያችሁ አስጀምራችሁ ማይኒንግ አብራችሁ ከኔ ጋራ መስራት ትችላላችሁ እነዛ ሲለቀቁ አብረን ከኔ ጋራ ማግኘት እንችላለን ማለት ነው ጎን ለጎን በነፃ ገንዘብ ስለሆነ ኤርድሮፕ ስለሆነ በዚህ አይነት መልኩ የሚከፋፈለው እናንተ መስራት ትችላላችሁ ማለት ነው ከተመቻቹ ይሄ ቪዲዮ ላይክ አድርጉ እንዲሁም አዳዲስ ሰዎች ሆናችሁ ሰብስክራይብ አድርጋችሁ ደግሞ ምክቷ መቃት በፍጹም እንዳትረሱ በቀጣይ ባሪፍና በመርጥ ቪዲዮስ ከምንገናኝ ድረስ ሰላም ሁኑ ቸር ሰንብቱ